14 ቤተሰቦች እንደምን ሰንብታችኋል? እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በዚህ መስመር እየባረከን እየመገበን ስላለው የቃል ማዕድ የእግዚአብሔር ስም የተመሰገነ ይሁን። ዛሬም የቤትና ቤተሰብ መርሆች ወይም ደግሞ አድቬንቲስት ሆም የሚለውን መጽሐፍ ጥናታችንን የምናጠቃልልበት ቀን ነው። ባለፉት 4 ቀናቶች ውስጥ ምዕራፍ 2 የእውነተኛ ቤት መሰረታዊ መመሪያዎች እንዲሁም ደግሞ ምዕራፍ 3 የቤተ ኤደን ምሳሌነት የሚለውን 2 ምዕራፎች ተመልክተን ነበር። ዛሬ እነዚህን እንከልሳቸውና ጥናታችንን እናጠቃልላለን። ወደ ጥናታችን ከመግባታችን በፊት ግን እግዚአብሔር መንፈስ በመካከላችን ተገኝቶ እንዲመራን እንዲያስተምረን እንጋብዘው። በምሕረትህ ባለጸጋ ይሆን ከአምላካችንና መድኃኒታችን እጅግ አድርገን እናመሰግንሃለን። ዛሬም ደግሞ ልትናገረን፣ ልታስተምረን፣ ልታንጸን አባት ሆይ እንዴት አድርገን ልጆቻችንን እንደምናሳድግ ቤተሰባችንን እንዴት አድርገን መምራት እንዳለብን ልትመክረን ደግሞ በቃልም ልታንጸን መጣህልና አባት ሆይ እንደ መልካም መሬት ዘርን ተቀብሎ ብዙ እንደሚያፈራ ራሳችንን ለዚያ ማዘጋጀት እንድንችል ጌታ ሆይ ቅዱስ መንፈስህ በመካከል ይገኝ ዘንድ አንተም ደግሞ በመካከላችን ሆነ ቃልህን ደግሞ ባርከህ ቀድሰህ ትሰጠን ዘንድ እንለምንሃለን። በልጅህ በኢየሱስ ክርስቶስም ስትል አሜን። ባለፉት 4 ቀናቶች ውስጥ ያጠና ነው ቅድም እንደጠቀስኩት ምዕራፍ 2 የእውነተኛ ቤት መሰረታዊ መመሪያዎች እና ምዕራፍ 3 የቤተ ኤደን ምሳሌነት የሚል ነው። ከምዕራፍ 2 የእውነተኛ ቤት መሰረታዊ መመሪያዎች ላይ የተለያዩ ክፍሎችን አንብበናል። እነሱን አንዳንዶችን እናያቸዋለን። ከመጀመሪያ በዓለም በጣም ማራኪ የሆነው ስፍራ የሚል ነበር። እና ወገኖች ሆይ በዓለም ብዙ ማራኪ የሆኑ ስፍራዎች አሉ። ነገር ግን እዚህ ላይ በዓለም በጣም ማራኪ የሆነ ስፍራ ማለትም ለልጆች የወላጆቻቸው ቤት መሆኑን ነው የሚገልጽ። እንዲህ ሲል ይቀጥላል። ዞር ብለው ልጅነታቸውን ሲያስታውሱ ከሰማይ ቀጥሎ የሰላምና የደስታ ቦታ እንደነበረ እንዲያስቡ የቤት ስሜት በልጆች ልብ ውስጥ ተቀርጾ አብሯቸው ሊያድግ ይገባል። ቤት ለልጆች በዓለም እጅግ ማራኪው ቦታ ሊሆንላቸው ይገባል ይላልና በጣም የሚገርም ነው። ይህንን ሀሳብ ሳስብ ትዝ ያለኝ በሉቃስ ወንጌል ምዕራፍ 15 ላይ ያለው የጠፋው ልጅ ታሪክ ነው። የጠፋው ልጅ ታሪክ ትልቅ ጥፋት አጥፍቶ ነው ማለትም ድርሻዬ ይስጠኝ ብሎ ከአባቱ ተለያየ። በዚያ ወቅት አባቱ ሳይሞት ድርሻን መውሰድ ነውር ነበር እና በዛሬ ቋንቋ ብንጠቀም ገሏቸው ነበር ሄደ ማለት ይቻላል። ነገር ግን እዛ ሄደ፣ በሩንም አጠፋ፣ ጓደኞቹንም አጣ። መጨረሻ ላይ እጣ ፈንታው ከእርያዎች ጋር ምግብ መብላት ነበር፣ የእነሱን መብላት ነበር። እና የዚህን ጊዜ የእግዚአብሔር ቃል ምዕራፍ 15 ቁጥር 17 ላይ እንዲህ ይላል፣ ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁ እና አባቴ ሆይ በሰማይም እና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ አለ። እና ልጆች ያጠፋሉ፣ እሱም አጠፋ። መጨረሻ ላይ ግን ተጸጸተ እናያለን። ከተጸጸተ በኋላ ደግሞ የመጀመሪያው ምርጫው ያደረገው የአባቱ ቤት ነው። ምክንያቱም ትዝ ይለዋል፣ አባቱ ለልጁ ያለው ፍቅር ትዝ ስላለው እንኳን ለእርሱ አይደለም ለአባቱ ሙያተኞች የሚያደርግላቸውን ርኅራሄ እና ፍቅር ትዝ ስላለው ወደዚያ ለመሄድ ወሰነ። እና በዚህ ላይ የተሰጠን ምክር ምንድን ነው? ልክ ከሰማይ
ቀጥሎ ያለ የሰላምና የደስታ ቦታ እንደነበር እንዲያስቡ የቤት ስሜት በልጆች ልብ ውስጥ ተቀርጾ አብሯቸው ሊያድግ ይገባል። የቤት ናፍቆት፣ የቤት ትዝታ በአእምሯቸው ሊቀረጽ ይገባልና በተለያዩ የእድሜ ደረጃዎች ወይም በተለያዩ ከጓደኛ ጋርም ሊሆን ይችላል እና አንድ መጥፎ ውሳኔ ወስነው በዚያ ከተሰቃዩ በኋላ ምናልባት ቢጸጸቱ ወደ ቤት በደስታ መመለስ እንደሚችሉ ጋራንትድ መሆን አለባቸው ማለት ነው እና ያንን እንደዛን አይነት ስሜት እየቀረጽን ልናሳድጋቸው ይገባል ነው የሚለው ምክሩ። እና መጨረሻ ላይ ደግሞ ከዚህ ትምህርት ከዚህ ምሳሌ የተማርኩት ምንድነው? የአባትየው ምላሽ ነው። አንደኛ አባትየው ልጁን በመናፈቅ ሁሌ ውጭ ወጥቶ ይጠብቀው ነበር። እንግዲህ የሄደ ሲሄድ በጣም መልከ መልካም እና ምናልባትም በአህያ ወይንም ደግሞ በፈረስ ላይ ሆናል። ሲመለስ ግን እያነከሰ ገርጥቶ ቀስ ብሎ ሊሆን ይችላል። እናም ታሪኩ ላይ ስናየው ከርቀት ነው ልጁ አባትየው ልጁን የለየው እና መጨረሻ ላይ አንገቱን አቅፎ ሳመው ይላል። ወገኖቼ እንግዲህ ከአባቱም ደግሞ የምንማረው ነገር አለ። አባቱ መጀመሪያ ልክ እንዳየው አንተ ንብረቴን ሁሉ ዘርፈህ አላለው እና ቁጭ በልና ስለ ስህተትህን እንነጋገር አይደለም ያለው፣ ዛሬ ፓርቲ እናደርጋለን ነው ያለው። እግዚአብሔር ጸጋውን አብስቶልን እኛም እንደዚህ አባት አይነት መንፈስ እንዲኖረን ጸሎቴ ነው። እንደው በአጋጣሚ ራሳችሁን ጠይቁት እስቲ፣ ይህንን በደል የበደለው የእኔ ልጅ ቢሆን ኖሮ አንደኛ ወደ ቤት እመጣለሁ ብሎ ያስባል ወይንስ በዛው እናቴ አይንህን ላፈር ትለኛለች ወይንም ደግሞ አባቴ አይወደኝም በቃ አዝኖብኛል ብሎ ጨክኖ ወደ ሌላ ይጠፋል? ሁለተኛው ደግሞ ሲመጣስ አቀባበላችን እንዴት ነው? ቶሎ ለትችት ወይንም ለሌላን እንትን እናላለን ወይንስ ደግሞ መጀመሪያ እንዳለው ከነ ስህተቱ ከነ በደሉ መቀበሉ ነው? ቀላል አይደለም። እግዚአብሔር ጸጋውን ያብዛልን። የሁለተኛው ክፍል ከዚሁ ጋር የንጽህናን በተመለከተ ነው። ንጽህና፣ ጽዳት እንዲሁም ስርዓት ለትክክለኛ ቤተሰብ አስተዳደር አስፈላጊዎች ናቸው ይላል። ስለዚህ ይህንን አንደኛ እኛ ቤታችንን በንጽህና እና በስነ ስርዓት ማስተዳደር እንዳለብን ነው የሚያሳየው። እዚህ ላይ የተጻፈ አንድ ጽሁፍ አለ። እንዲህ ይላል፣ አነበዋለሁ። ይህ ንጽህና በልብሳቸው እንዲሁም በቤታቸው ውስጥ ባለ ነገር ሁሉ ሊተገበር ይገባዋል። እንዲህም ሲሆን እውነት ማለትም የተማሩት እውነት ያወቁት እውነት በሕይወታችን ላይ ለውጥ እንዳመጣ ነፍሳችንን እንዳነጻው እና ምርጫችንን እንዳስተካክለው የሚያገለግሉን መላእክት ማስረጃ ይኖራቸዋል ይላል እና እንግዲህ የእግዚአብሔር መላእክትም በእኛ በምናደርገው ስነ ስርዓት ወይም ጽዳት በትክክለኛ መንገድ ላይ መሆናችን እርግጥ ልብሳችን ወይም ሰውነታችን ወይም ጽዳታችን ውስጥ ያለውን ህይወታችንን ይገልጻል ማለት ሳይሆን ግን ቴንደንሲውን ማለትም መንገዳችንን ያሳያል እና እግዚአብሔር የዚህ የጤናን መልእክት እንዳስተዋልን እና እግዚአብሔር ጤንነትንም እንደሚጠብቅ እንደሚፈልግ አምነናል ማለት ነው እና ለዚያ ትልቅ ማስረጃ ይኖራቸዋል ነው የሚለው። እንግዲህ እግዚአብሔር ይህንን እውነት እየገለጸልን እኛም ደግሞ በቤታችን መለማመድ እንድንችል ጸጋው ይብዛልን። ሌላው ክፍል ንቃትና ትጋት ሊዋሃዱ ይገባል ይላል። ሁለት ነገሮች ናቸው ንቃትና ትጋት። እነዚህን አነባዋለሁ። የሰውን ልጅ ተመልሶ መምጣት በመጠበቅ ትጉህም ልንሆን ይገባል። እየሰራን ልንጠባበቀው አስፈላጊ ነው። የሁለትዮሽ ህብረት ጠቃሚ ነው ይላል እና ምንድን ነው በክርስትና ህይወታችን እንደ ክርስቲያኖች እንደ ክርስቲያንነታችን ማለትም ከእግዚአብሔር ጋር በጠበቀ ግንኙነት በጸሎት ቃሉን በማንበብ እየተጋን ልንኖር ይገባል።
እንደገና ደግሞ በዕለት ተዕለት ኑሯችን በምንሰራበት ቦታ ወይም በያለበት ቦታ ሁሉ ሞር ፕሮዳክቲቭ መሆን እንዳለብን፣ ታታሪ ሰራተኞች መሆን አለብን እንጂ ዝም ብሎ ብቻ በጸሎት ላይ ብቻ አተኩረን ስራን እንዳንተው አጥብቆ ይመክረናል። እና ስለዚህ እነዚህ ሁለቱን የክርስትናን ህይወት እንደገናም ደግሞ የዕለት ተዕለት ኑሯችንን እነዚህን የሁለትዮሽ ህብረት አስፈላጊነት ይገልጻል ማለት ነው። መጨረሻ ላይ እንዲያውም አንድ ምክር አለ። ምን ይላል? በስራም አትስነፉ፣ በመንፈሳችሁም የምትቃጠሉ ሁኑ፣ ለእግዚአብሔርም የተገዛችሁ ይላል። ከዚህ በመቀጠል በምዕራፍ 3 የቤተ ኤደን ምሳሌነት የሚለው ላይ ስንሄድ ደግሞ በመጀመሪያ እግዚአብሔር አዳምን በአምሳሉ እንደፈጠረው ከዚያ በኋላ ግን ለአዳም የምትረዳውን የምትስማማውን የምትመስለውን ረዳት ገጣሚ የሆነች ጓደኛ እንፍጠርለት ወይም እንስጠው በሚል ሔዋንን ከአዳም የጎን አጥንት እንደተፈጠረች መጽሐፍ ቅዱስ ይነግረናል። በዚህ ትምህርታችን ላይ ለምን ከጎን አጥንት እንደተፈጠረች ያብራራልናል። አነበዋለሁ። ሔዋን ከአዳም የጎን አጥንት ተፈጠረች። አመላካችነቱም ራስ ሆና እንዳትቆጣጠረው፣ መናኛም ሆና ከእግሩ ስር እንዳትረገጥ፣ ነገር ግን ከጎኑ በእኩልነት የምትቆም ሊያፈራትና ሊንከባከባት የተገባው እንደሆነች ነው ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ቃል ከዚያ በኋላ የመጀመሪያው ጋብቻ እግዚአብሔር ነው በሰማይ የፈጸመው። ከዚያ አንድ አባባል አለ፣ ኃጢአት መጣ፣ ከኃጢአት በኋላ የሆነውን እናንብብ። እግዚአብሔር ለሰው ልጆች ከሰጣቸው የመጀመሪያ ስጦታዎች አንዱ ጋብቻ ሲሆን ከውድቀት በኋላም አዳም ከገነት በሮች ሲወጣ ከወሰዳቸው ከሁለት ተቋማት ውስጥ አንዱ ጋብቻ ነበር ይላል። እና ስለዚህ የጋብቻ መሰረቱ ሰማይ ነው ማለት ነው፣ ኤደን ነው። ነገር ግን በዚህ ምድር ስንጠቀምበት ወይንም ደግሞ በዚህ ዓለም ውስጥ ይህን ጋብቻ ስንለማመድ በሰማያዊ ስርዓት ስለሆነ ከሰማይ የመጣ ስርዓት ስለሆነ የግድ ከመለኮታዊ መርህና እውቅና በመስጠት በመታዘዝ በማክበር ጋብቻን ልንንከባከበው ይገባል። ያን ጊዜ ይባርከናል እና ጋብቻን ሰማያዊነት ወይንም ደግሞ ምንጩን ነው የሚነግረን። ከዚያ በኋላ ኢየሱስ ክርስቶስም ጋብቻን የከበረ መሆኑን እና ደግሞ ከመለኮታዊ ስር እንዳለው ለማብሰር የመጀመሪያ ተአምሩን በጋብቻ ላይ ነው ያደረገው። ይኸውም የሚያሳየው የጋብቻን ታላቅነትን ለማሳየት ነው። ሌላውም ደግሞ ህዝባዊ አገልግሎትን የመጀመሪያውን አገልግሎትን በዚህ ምድር ላይ ጀመረውን በጋብቻ ነው። ስለዚህ እርሱ የመሰረተው ተቋም እንደሆነና እውቅና በመስጠት ጋብቻውን በዚህ አይነት መልኩ አጽድቆታል ማለት ነው። ከዛ በኋላ የሚያስፈልገው ሁሉ ተሟልቶ ነበር ማለትም ለአዳም የሚል አንድ ትንሽ ፓርት አለች። እንዳለ ሁሉም ባነበው ደስ ይለኛል። አዳም ልቡ ሊመኘው በሚችለው ነገር ሁሉ ተከቦ ነበር። ሁሉም ፍላጎቱ ተሟልቶ ነበር። ግርማ ሞገስ በነበራት ኤደን የኃጢአት ወይም የመበስበስ ምልክት ፈጽሞ አልነበረም። እግዚአብሔር በነፃነትና በፍቅር ቅዱስ ከሆኑት ጥንዶች ጋር ይወያይ ነበር። ደስተኞች ዘማሪዎች ነፃና ሐሴት የሞላባቸው ሆነው የምስጋና ጥዑመ ዜማቸውን ለፈጣሪያቸው ያቀርቡ ነበር። ለአዳምና ሔዋን ትእዛዝ ፍጹም ተገዥ ሆነው ደስተኛ፣ የዋህና የማይተናከሉ የምድር አራዊት በዙሪያቸው ይጫወቱ ነበር። አዳም ፍጹም እጹብ፣ ድንቅና ወደር የማይገኝለት የፈጣሪ የእጅ ስራ ነበር። የጥላ ግርዶሽ እንኳን በእነርሱና በፈጣሪያቸው መካከል አይገባም ነበር።
እግዚአብሔር በጎ የሚያደርግላቸው አባታቸው እንደሆነ ያውቁ ነበር። በሁሉም ነገር ፈቃዳቸው ከእግዚአብሔር ፈቃድ ጋር የተስማማ ነበር። የእግዚአብሔር ባህሪ በአዳም ባህሪ ላይ ይንጸባረቅ ነበር። የእግዚአብሔር ክብር በፍጥረት ሁሉ ላይ ይታይ ነበር ይላልና ይህቺ ኤደን ምን ትመስል እንደነበርና በኤደን የአዳምና ከፈጣሪያቸው ከእግዚአብሔር ጋር ያላቸውን ግንኙነት የሚገልጽ ስዕላዊ አገላለጽ ነበርና እንደውም አንድ ቃል አለ፣ የጥላ ግርዶሽ እንኳን በእነርሱና በፈጣሪያቸው መካከል አይገባም ነበር ነው የሚለው። ይህን ያህል ሃርሞኒ ነበር ማለት ነው። የመጨረሻ ላይ እንድንመለከት የፈለግኩት ርዕስ እግዚአብሔር በክርስቲያን ቤት ይከብራል ይላል። አንድ ፓርት ላንብብላችሁ። በቤተሰባቸው እግዚአብሔርን ተቀዳሚ የሚያደርጉ የጥበብ መጀመሪያ እርሱን ማፍራት እንደሆነ ለልጆቻቸው የሚያስተምሩ እናቶችና አባቶች በአመፅ ፈንታ አምላክን የሚወድና የሚታዘዝ ስርዓት ያለው በጥሩ ስነ ምግባር የታነጸ ቤተሰብ ለዓለም በማበርከት በመላእክትና በሰው ፊት ፈጣሪን ያከብሩታል። ክርስቶስ በቤታቸው እንግዳ አይደለም፣ ስሙ የተከበረና የተወደሰ የቤት ስም ነው ይላል። እና ይህንን ታሪክ ሳነብ በትናንትናው ዕለት ጠቅሼዋለሁ፣ ያስታወሰኝ ነገር ቢኖር የሃና ታሪክ ነው። ሃና የእግዚአብሔር አገልጋዮች ያንን አስከፊ ነገር በሚያደርጉበት በዚያ ዘመን የካህኑ ልጆች ማለት ነው፣ የካህኑ የኤሊ ልጆች ያንን አይነት በደል በሚፈጽሙበት ጊዜና የእስራኤልም ሕዝብ ባዘነበት ጊዜ እንዲሁም እግዚአብሔር ባዘነበት ጊዜ እርሷ አንድ ዓላማ ነበራት፣ እግዚአብሔር ልጅ እንዲሰጣት። ነገር ግን ያንን ልጅ እንዴት ነው ሴቶች እንደ ወልጃለሁ የመካን ሆኜ አልቀረሁም ብላ ራሷን ከፍ ከፍ ለማድረግ ሳይሆን፣ ነገር ግን ለእግዚአብሔር ሙሉ በሙሉ እንዲያገለግል ልትሰጠው ፈቃደኛ ሆና ወስና የወሰነች እናት ነበረች። እና እሱ በጣም ነው እንትን የሚለው እንደ አንድ ሁለት ሁኔታው ምን እንደሚመስል እስቲ ቁጥር 12 ላይ እናንበብ። የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርን አያውቁም ነበር ይላል። እና የካህናት ልማድ በሕዝቡ ዘንድ እንዲህ ነበር፣ ሰው ሁሉ መስዋዕትን ሲያቀርብ ስጋው በተቀቀለ ጊዜ የካህኑ ሎሌ ይመጣ ነበር ይላል። እና በጣም በጣም አስከፊ ሁኔታ ነበር የነበረበት ዘመን። ኤሊም እጅግ አረጀ፣ ልጆችን በእስራኤል ላይ ያደረጉትን ሁሉ በመገናኛው ድንኳን ደጅ የሚያገለግሉትን ሴቶች ጋር እንደተኙ ሰማ ይላል። እና በጣም በመጥፎ ዘመን ጊዜ ነው እንግዲህ ይህንን ሳሙኤልን ጊዜ ወስዳ፣ የትም አልወጣችም፣ ቤት የመጀመሪያውን የህፃነት እድሜውን በቤት ነው ያሳለፈው እና አዘጋጀችው። ከዛ በኋላ መጨረሻ ላይ እዚያ የኤሊ ልጆች ወዳሉበት ቤተ ክርስቲያን ይዛው ሄደች። እዛ እኮ ያገለግላሉ የኤሊ ልጆች። ሳሙኤልን ይዛው ሄደች እና ወገኖቼ ሆይ በጣም የሚገርም ነው። እንደዛ አይነት አስከፊ ነገር በሚለማመዱ ልጆች መካከል ግን ሳሙኤል እግዚአብሔርን የሚያውቅ እግዚአብሔርን ድምፅ የሚሰማ በእነሱ ደግሞ የማይረታ ልጅ ሆኖ እግዚአብሔር መጨረሻ ላይ ለዛ ታላቅ አገልግሎት እንዲሁም የመጨረሻውን ንጉሥ እስኪቀባ ድረስ ያንን ያህል እድል እንደሰጠው ወይም ደግሞ ያን እስከዚያ ድረስ እንዳከበረው እናያለን። እና ስለዚህ ያነበብነው ቅድም ምንድን ነው የሚለው በአመፅ ፈንታ አምላክን የሚወድና የሚታዘዝ ስርዓት ያለው በጥሩ ስነ ምግባር የታነጸ ቤተሰብ ለዓለም በማበርከት በመላእክትና በሰው ፊት ፈጣሪን ያከብሩታል ይላል። እሷ በዚህ አይነት መንገድ ነበር እግዚአብሔርን ያከበረችው። ዛሬም ደግሞ
ዘመናችንም አስከፊ ዘመን ያለ ነው እና እንዴት አድርገን ነው አምላካችንን እግዚአብሔርን በልጅ አስተዳደግ እንደዚህ የምናስከብረው? ለምድር ጨው የሚሆኑ ልጆችን ነው ያሳደግን ያለ ነው። ለዚህ በጨለማ ለሚጓዝ ህዝብ ብርሃን የሚሆኑ ልጆችን ነው ወይንስ ተመሳስለው የሚኖረው? እና እዚህ ላይ ቆም ብለን እንድናስብና የሃናን ምሳሌነት እንድንወስድ ያሳስበናል። በመጨረሻው እንዲህ ይላል የዚህ ክፍል ርዕስ የእግዚአብሔር በክርስቲያን ቤት ይከብራል ይላል። እነ ሃና በቤታቸው እግዚአብሔር እንዴት አድርገው እንዳከበሩት አንብበናል። በእያንዳንዳችንስ ቤት እግዚአብሔር እንዴት እየከበረ ነው ይልና እሱን እኔን የምጠይቀው መጨረሻ ላይ ምን ይላል? አንድ የተስፋ ቃል አለ፣ ደስ የሚል ነገር። እንደዚህ ራሳችንን እንደው ባለው ሁኔታ ላይ እንድንቆንዝም ሳይሆን እግዚአብሔር ተስፋ የሚሰጥ ነው። ወደ እኔ የመጡትን ወደ እኔ ሜዳ አልሰድም ያለ ስለሆነ ልጆችን ሰጥቶናል። ያንን ያህል ደግሞ ጥበቡንና ማስተዋልንም እንደሚሰጥ ነው። አንድ ለመጨረሻ ላይ የተጻፈች አንድ ረፍተ ነገር አለች፣ እሷን ላንብብና ልቋጭው። ጣዕም አልባና ተራ የሆኑትን የኑሮ ውሃዎች ሁሉ ክርስቶስ ወደ ሰማያዊ ወይን ጠጅ ሊቀይራቸው ይችላል። ከዚያም ቤታቸው የተድላ ገነት ይሆንላቸዋል። ውብ የሰማይ ቤት ምሳሌ ይላልና እንግዲህ ምናልባት ጣዕም አልባ የሆነ ምንም የማይጣፍጥ ውሃ ቢኖረንም ማለትም ዛሬ የቤተሰብ አመራራችን ባንደሰትበትም፣ ነገር ግን እግዚአብሔር ታማኝ ነው። ውሃውን ወደ ሰማያዊ ወይን ጠጅ እንደቀየረ ሁሉ የእኛንም የኑሮ ሁኔታ ወይም ደግሞ የክርስትናን ሕይወት መልካም ወደ ሆነው ይመራል። ይህ የተስፋ ቃል ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርካችሁ። ስለነበረን ጊዜም እግዚአብሔር የተመሰገነ ይሁን። ጥያቄ፣ የመወያያ ጥያቄ ወይም ሀሳብ ካላችሁ ብታቀርቡ ደስ ይለኛል። መልካም ጊዜ።
Thank you.